ሰላም ሰላም እንዴት ናችሁ? ዛሬ አዲስ ነገር ይዤ መጥቻለሁ። እሱ ምንድነው? ሂዋን ገብረወልድ ይመለከታል። ሂዋን ገብረወልድን የምናውቃት በሙዚቃ ነው። እሷ ደግሞ ከምኔው ከምኔው የሚለው ሙዚቃና እንዲሁም ናናና የሚለው ሁለት ሙዚቃዎች በደንብ ተደምጾላታል፣ እናውቃታለን። እሷ በአሁኑ ሰዓት የሰይጣኒዝምን ኢሉሚናንቲ እምነት በመቀበል በአደባባይ እሱን ለማስተዋወቅ የእሱን ፕሮሞሽን ስራ ለመስራት በሙዚቃ መታለች ማለት ነው። እሱ ደግሞ በጣም አነጋጋሪ ሆኗል። ብዙዎቹ በሚዲያ የሚሰጡት አነጋጋሪ ነገር አሁንም አዳዲስ ነገር እየወጡ ቀጥሏል። እኔም ዛሬ አዲስ ነገር ተጨማሪ የሆነ ይዤ መጥቻለሁ። አብራችሁን ቆዩ። ለዚህ ቻናል ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ አዳዲስ ነገር ይደርሳችኋል። ሂዋን ገብረወልድ እንደምትታወቀው እንደነገርኳችሁ በሙዚቃ ነው። ነገር ግን አዲስ ባወጣችው የሙዚቃ ክሊፕ ላይ ብዙ ነገር እየታየ ያለ፣ እሱን በትንታኔ ያቀርብላችኋለሁ። እሱ ምንድን ነው የሰይጣኑ ምልክት የኢሉሚናንቲ ምልክት የምንለውን ወይም የዚህ የዳቢሎስ የክፉ መንፈስ የሚባለውን የዚህ የሰይጣንን ስራ የሚያስተዋውቅ በክሊፖ ላይ ይታያል። ጥፍሯ ላይ የተሰራችው ምልክት እንዲሁም የሰይጣን ዓለም ምልክት የሚያሳይ ነው። እንዲሁም ደግሞ የኢሉሚናንቲ ምልክቱን አፍንጫዋ ላይ እንደዚሁ የተሰራችው ጌጥ አፍንጫዋ ላይ የለበሰችው የልብስ ከለር እና የሙዚቃ ክሊፑ ታሪኩ የሚነግረን የሰይጣኒዝምን እንዲሁም ደግሞ የኢሉሚናንቲን የእነሱን ስራ የሚሰራ የሚያብራራ የእነሱን ፕሮሞሽን የሚሰራ ስራ ነው። እንዲሁም ደግሞ እሷ በነገራችን ላይ ቆይቷል፣ ይሄ ነገር ከወጣ እኔ አዳዲስ ነገር ስለተባለ ጭማሪ ጨምሬበት የአዲስ የወጡ መረጃዎችን አንድ ላይ አድርጌ ይዤ ለመምጣት ፈልጌ ነውና ሂዋን ገብረወልድ በአሁኑ ሰዓት የሰይጣን መጠቀሚያ መገልገያ የእሱን ፕሮሞሽን መስሪያ ሆናለች። እንዲሁም ደግሞ ሙዚቃ ክሊፓ ላይ የተሳተፉ ሁለት ወንዶች ፈረንጆች ናቸው እና ክሊፑን እንዲሁም ዳይሬክት ያደረጉት አዲስ የወጣው ሙዚቃ ላይ ሁለት ወንዶች ናቸው። በገንዘብም በምንም የግድ እንትን እንዲሉ ያደረጓት ማለት ነው፣ ድጋፍ የሰጧት እነዛ ሰዎች ሲጠኑ ሁለቱም የተመሳሳይ ጾታ ጋብቻ የፈጸሙ ናቸው፣ ወንድና ወንድ ማለት ነው። ይህ ማለት የሰይጣን አንዱ ስራው ነው። ስለዚህ እነሱ ሰዎች ወደኋላ ታሪካቸው ሲጠና በተመሳሳይ ጾታ ወንድ ናቸው ሁለቱም፣ እና የተጋቡ ባልና ሚስት ናቸው። እሱም አነጋጋሪ ሆኗል እና እንዲሁም ደግሞ እሷ በአሁኑ ሰዓት ሀገር ውስጥ የለችም እና ከዚህም አንጻር ብዙ ቦታ ትታያለች። ይህንንም ደግሞ ሲጠና አሁን ፍቅረኛዋ ነው የሚባለው የአቦይ ስብሐት ልጅ ተከስታ ስብሐት የሚባለው እንደሆነ ይነገራል። ይሄ ነገር በሚዲያ መውጣቱ አነጋጋሪ ሆኗል። ብዙዎቹ በተለያየ በሶሻል ሚዲያ ቻናላቸው ትንታኔ ሰጥተውበታል። እሱን በተመለከተ ጥያቄ ተጠይቃ ነበር። በተለይ በሰይፉ ኢቢኤስ ላይ ቀርባ የሰጠችው መልስ ክዳለች፣ ድብና እርጋን የካደችው ምንም ነገር እንትን አልልም ምናምን ምናምን የሚል ነው። እሱ ደግሞ ተቀባይነት እንደሌለው ነው። በቂ የሆነ ምላሽ ለተጠይቀችው አልሰጠችም። በደፈናው ነው ዝም ብላ የካደችው እና ስሜን ለማጥፋት ሆን ተብሎ የተሰራ ስራ ነው ምናምን ምናምን፣ ገንዘብ ለማግኘት የሰሩት ስራ ዩቱብ ቻናሎች ምናምን፣ እኔን እንትን ለማለት ምናምን የተባለው ነገር ብዙም ተቀባይነት የሌለውም። በነገራችን ላይ ሳዲስ የሚባለው ቻናል ላይ መምህር ይልማ የሚባለው ማለት ነው፣ ጋዜጠኛና መምህር እሱ በደንብ ተንትኖታል። እዛ ላይ ገብታችሁ ማየት ትችላላችሁ። እና በነገራችን ላይ ይህ ከባህልም አንጻር ከሃይማኖትም ከሴትም ከማንነትም አንጻር ተቀባይነት የሌለው ስራ መሆኑን በተለያየ ማህበራዊ ገጽ ሚዲያዎች መነጋገሪያ ሆኗል። በነገራችን ላይ ፍቅረኛዋ የአቦይ ስብሐት ልጅ ተከስተ ስብሐት የሚባለው ነው። እሱ ጋር በመሆን የመስራት ብዙ ነገሮችን የተለያዩ ቦታዎች በመሄድ ይህንን የሰይጣንም ይዝም የኢሉሚናንቲ ፕሮሞሽን ስራ እየሰራች ነው እና ይህ የሰይጣን እምነት የሚባለው ወደ ሀገራችን ከገባ ቆይቷል። ነገር ግን እንደዚህ በአደባባይ ይወጣል ተብሎ ማንም አላሰበም እና በጣም ገራሚ ከመሆኑ የተነሳ እና ደግሞ እሷ እዚህ የሰይጣኒዝም እምነት ውስጥ ከመግባቷ በፊት ብዙ ተደማጭ የሆኑ ሙዚቃዎች አሏት። እኛ የምናውቃት በሙዚቃ ነው። ነገር ግን አሁን
በሶሻል ሚዲያ ምን አገባችሁ በግሌ ህይወት የፈለኩት መሆን ይችላልው የሚል መልስ እንዲሁም ደግሞ ከተለያየ ዩቲዩብ ቻናል ላይ የደወሉ ምንድነው እንደዛ አይነት ስራ መስሰሩት አቁሙ የሚል የሰይጣኒዝም አባላቶች በመዛት ላይ ይገኛሉና ይሄ ደግሞ ትንሽ በህግ ማንጻር ከፍተኛ የሆነ እንትን ሊኖረው ይገባል ነው ህዋን ገብረወልድ በነገራችን ላይ ፍቅረኛዋ ይሄ ነው ያቡይ ስባት ልጅ ተከስተ ስባት የሚባለው ማለት ነው በነገራችን ላይ ዱባይ የተለያየ አውሮፓ ሀገሮች ናቸው የሚኖሩት አሁን በአሁኑ ሰዓትና ከፍተኛ የሆነ ቅንጡ በሆነ መኪና የተለያየ መዝናኛ ቦታዎች ናቸው የሚገኙት ይሄ ደግሞ ከየት የመጣ ነው ብሎ ሲጠና አንደኛ ከሰይጣኒዝም እምነቱ ያገኙት ገንዘብ ነው ይባላል ሁለተኛ ነገር ደግሞ ኢትዮጵያን ምጥጥ አድርገው ስለወሰዱ ወያኔዎች ያው ያቡይ ስባት ልጅ ስለሆነ ገንዘቡ ደግሞ በዛ አማካኝነት የተገኘ ነው ይባላልና ከፍተኛ የሆነ በጣም በዶላር ከፍተኛ ሚሊዮኖችን ዶላር የሚጠይቅ መዝናኛ ቦታዎችና ቅንጡ መኪናዎች ነው የሚዝናኑት ይሄ ነገር ደግሞ የሰይጣኒዝም ምልክቱን እምነቱን ካለሩን የሲምቦሉን ማለት ኢሉሚናንት የሚጠቀሙትን እምነት በአደባባይ በሙዚቃ ይዞ መምጣት ለሰይጣኒዝም ምን ያክል ፕሮሞሽን እየሰራች እዛ ውስጥ እንደገባች የሚያሳይ ነገር ነው በጣም ከፍተኛ የሆነ ተቃውሞ በሶሻል ሚዲያ ተነስቷል ለምሳሌ ሸዋፈራው ደሳለኝ አርቲስት ሸዋፈራው ደሳለኝ የምናውቀው በፊልም ስራና በኮሜዲ በጄቲቪ ሬዲዮ ጣቢያ በላይ ቀርቦ የሰጠው ትንታኔ ያለ እሱም በህዋን ገብረወልድ ዙሪያ ማለት ነው እሱንም ገብታችሁ ማየት ትችላላችሁ በጣም የኢትዮጵያ ማንነት ባህልና እምነትን ያወረደ ስራ ነው የሚል በጣም የማያስፈልግ ከሙዚቃ ክሊፕ ውስጥ የሰይጣኒዝም እምነት ፕሮሞሽን መስራቷ ከብርሃን ወደ ጨለማው ዘላት ስትገባ ይታያል ያ ምንድን ነው ከትክክለኛው እምነት ወደ ገሃነም ወደ ሲኦል የሚያስገባ ቪዲዮ ክሊፕን የሰራችው ጥፍሯ ላይ የተሰራችው የሰይጣኒዝም ምልክት ነው አፍንጫዋ ላይ ያደረገችው የለበሰችው ልብስ ከለሩ የሰይጣኒዝም እምነት የሚከተሉ ሰዎች የሚለብሱት ከለር ነው እንዲሁም ደግሞ የሙዚቃው ታሪክ ቅንብሩ እንዲሁም ደግሞ ይሄ ታሪክ ማለት ቀረጻው ላይ የተካሄደው የቪዲዮ ቀረጻ የሚያመለክተው በሙዚቃው ታሪክ ልክ የሰይጣኒዝም እምነት የሚያስተላልፍ ነውና ወደ ገሃነም ወደ ጀሃነም የሚያስገባ አይነት ቪዲዮ ከብርሃኑ ዘላ ወደ ጀሃነም ወደ ጨለማው ዓለም ወደ ጥልቅ ዓለም ተሄዳለችና እዛ ላይ የሚያሳየው ከብርሃን ወጥቼ ወደ ሲኦል ገብቻለሁ የሚል ነው ይሄ ማለት ምንድነው ወደ ኢሉሚናንት ተቀላቅያለሁ ይሄ የሰይጣኒዝም እምነት ሰይጣን ታቃላችሁ የሰይጣኒዝም እምነት ምክንያቱም ወደ ሲኦል ነውና ያንን የሚያሳይ ያንን ፕሮሞሽን የሚሰራ ስራ ነው እንደገና የለበሰችው ቲሸርት ላይ ጽሑፍ ምንድነው እኔ ጨካኝ ነኝ ይላልና በእንግሊዝኛ የተጻፈ ነው እኔ ጨካኝ ነኝ እንዲሁም ደግሞ አብሯቸው የተሳተፉ ውስጥ ይሄ ሰውዬ የምትመለከቱ ከፍተኛ የሰይጣኒዝም እምነትን አራማጅ የሆነ እናውቀዋለን ሙዚቃ ዘፋኝና እንዲሁም ደግሞ ፕሮዲውሰር ነው እንዲሁም ደግሞ በኢሉሚናንቲ ከፍተኛ የሆነ ፕሮሞሽን የሚሰራ ሰውዬ ነው በኢሉሚናንቲ የሚታወቅ ስለዚህ በሀገራችንም ይሄ እምነት እየገባ ነው ትንሽ አስጨናቂ አስፈሪ ነው ማለት ነው በአሁኑ ሰዓትና ህብረተሰቡ ይሄን ነገር ተጠንቅቆ ራሱን ከእንዲህ አይነት ነገር ከቤተሰቦቹም ጓደኞቹም የሚያውቀውን ሰው እንዲጠብቅ ሀገሩንም ደግሞ ከእንዲህ አይነት የሰይጣን እምነት ከሚያስተላልፉ አርቲስቶች በነገራችን ላይ ህዋን ገብረወልድ አልኩ እንጂ በጣም በብዙ የሚቆጠሩ ኢትዮጵያን ዘፋኞች አሉ በነገራችን ላይ እነሱ ያው በእንትን ደረጃ እንደዚህ በአደባባይ እንደዚህ ፍጥጥ ብለው አልመጡም እንደ ህዋን ገብረወልድ እሷ ግን በአደባባይ የሰይጣኒዝን እምነቱን ይሄንን ምልክቱን ለማስተዋወቅ በአደባባይ በሙዚቃዋ ክሊፕ ላይ የመጣችው እሷ ብትሆንም ነገር ግን ሌሎች የሉም ማለት አይደለም ሌሎችም አሉ እሱን ደግሞ በሌላ ጊዜ ይዤ መጣለሁ እነማን ናቸው የኢሉሚናንቲ አባል በኢትዮጵያ ዘፋኞች አርቲስቶች የፊልም ዳይሬክተሮች እንዲሁም ደግሞ የሙዚቃ ሰዎች የሙዚቃ አቀናባሪዎችም ጭምር የተለያየ ማህበረሰብ የተለያየ ምናቃቸው ምናከብራቸው ትልቅ ቦታ ላይ ያሉ ሰዎች እነሱ የኢሉሚናንቲ አባል ናቸውና
እነሱንም እንዲሁም የመንግስት ባለስልጣን አባላት ውስጥ አሉ። ከእነሱ ውስጥ እነማን ናቸው የሚለውን በቀጣይ ይዤላችሁ እመጣለሁ። እስከዛ ድረስ ይሄንን ቻናል እየገባችሁ ላይክ፣ ኮሜንት፣ ሰብስክራይብ አድርጉን። ዛሬ የሔዋን ገብረ ወልድን በተመለከተ ነው ይዤላችሁ የመጣሁት። እሷን ለማግኘት ከፈለጋችሁ በዩቱብ ቻናል አላት። እንዲሁም ደግሞ የሙዚቃ ክሊፕ ናናና የሚለው እና እንዲሁም ከሚኒዮ የሚለው ሙዚቃ ላይ እናውቃታለን። በኢቢኤስ ቀርባ የሰጠችውን ማስተያየት ሰይፉ ላይ ቀርባ የሰጠችውንም ገብታችሁ ማየት ትችላላችሁና ትንሽ እሷ በነገራችን ላይ በአሁኑ ሰዓት በሰይጣኒዝም ውስጥ ስለገባች ምንም እኔ ለእኔ አይመለከተኝም፣ እናንተ በእኔ ህይወት አይመለከታችሁም፣ የፈለግኩትን እምነት መቀበል እችላለሁ፣ የፈለግኩትን ማራመድ እችላለሁ የሚል መልስም የሰጠችው አለ። እንዲሁም ደግሞ ባለፈው ጊዜ ትንሽ ቆየት ብሏል፣ ይሄ የቅሌት ፊልም የወሲብ ፊልም ስትሰራ ተለቆባት እናውቃለን። ያም ደግሞ በስህተት እንዳልሆነ ነው አሁን በአሁኑ ሰዓት የተረጋገጠው። ሆም ብላ ይሄ የኢሉሚናንቲን እምነት ለማስተላለፍ በኢትዮጵያ ላይ የወሲብ ፊልምና የቅሌት ፊልም በኢትዮጵያ ተሰርቶ የማይታወቀውን የብልግና ፊልም ለቃለች። እሱ ነገር እኔ በመለቀቁ በጣም አዝኛለሁ፣ የግል ሚስጥሬ ነበር ስትል ነበር ቀርባ በምላሽ የሰጠችው። ነገር ግን አሁን ሲረጋገጥ ይህን እምነቱን ስለተቀበለች፣ ይሄ እምነቱ ደግሞ እንደዚህ አይነት ነገሮችን ስለሚያበረታታ በሶሻል ሚዲያ በመልቀቅ ህብረተሰቡን ህዝቡን ማሳሳት ስለሆነ ያን ስራ ሆን ብላ እንደተለቀቀ ነው የሚነገረው። እና ምንድን ነው በአሁኑ ሰዓት ይሄ ነገር የተለቀቀው ሆን ተብሎ አስባበት የለቀቀችው ነገር ስለሆነ፣ በፊት ግን በሶሻል በኢቢኤስ ላይ በሰይፉ ላይ ቀረባ ወይም ደግሞ ደውላ በሶሻል ሚዲያ እንደዚህ ህይወት የተበላሸ ምናምን አዲስ ነገር የኔ የግሌ ሚስጥሬ ወጣ፣ በአደባባይ ማን እንደለቀቀብኝ አላቅም፣ ይህንን ነገር ብላ ነበርና ይህ ነገር ሲጠና ደግሞ ከጀርባው ሌላ ነገር ታሪክ እንዳለው ነው አሁን የተደረሰበት። ይህንን የቅሌት እንትን ማየት ትችላላችሁ። እና ሔዋን ገብረ ወልድ ብላችሁ ገቡ፣ ኢንተርኔት ላይ ታገኝቷላችሁ ማለት ነው። አስባበት ፈልጋው ይህንን የሰይጣኒዝም እምነት ለማስተላለፍ የኢሉሚናንቲ እምነት ለማስተላለፍ ገንዘብ ተቀብላ ከነሱ ይህን ነገር ስሪ ተብላ እንደሆነ የሰራችው በኢትዮጵያ የሰይጣኒዝም እምነት ይሄ ዋና ፕሮሞሽን እንዲሰራ ከፍተኛ ገንዘብ እንደተከፈላትና ያን ገንዘብ ደግሞ ተቀብላ በአውሮፓ ሀገሮች እየተዝናናች እንደሆነ በቅንጡ መኪና ትልልቅ ሆቴሎች እየገባች እንዲሁም ደግሞ የኢትዮጵያ ማንነት የሚያጠፉ ከኢትዮጵያ ባህል ጋር ጭምር የሰይጣኒዝም እምነቱን በማስተላለፍ ላይ ትገኛለች ይቺ ሔዋን ገብረ ወልድ የምትባለውና እሱን ለማለፍ ፈልጌ ነው። በነገራችን ላይ በዚህ ቻናል ፈጣንና አዳዲስ መረጃዎችን ይዤ እመጣለሁ። ዛሬ ለነበረን ቆይታ አዳዲስ ነገር ተጨማሪ ይዤላችሁ ይሄንን ካልኳችሁ በቀጣይ ደግሞ አዳዲስ ነገር ሲወጡ ይዤላችሁ እመጣለሁ እና እየገባችሁ ላይክ ኮሜንት አድርጉ። የግጥም መድብል እንዲሁም የስፖርት ትሬኒንጎች፣ አዳዲስ ፈጣን መረጃዎች፣ እንደዚህ ያልተሰሙ ወሬዎች፣ ለየት ያሉ ነገሮች ይዤ እመጣለሁ። ዛሬ ለነበረን ቆይታ ይሄን ይመስላል። በቀጣይ ሳምንት በቀጣይ ጊዜ ሌሎችም ልክ እንደ ሔዋን ገብረ ወልድ እነማን ናቸው ኢሉሚናንቲን የተቀበሉት በኢትዮጵያ ውስጥ እነማና የየትኞቹ ዘፋኞች ናቸው የፊልም አክተሮች እንዲሁም ደግሞ የመንግስት ባለስልጣናት ሳይቀሩ ብዙ እዚህ ኢሉሚናንቲ ውስጥ ገብተው ይገኛሉና ተዘፍቀው ይህን በተመለከተ በቀጣይ ይዤ እመጣለሁ። ለዛሬ ይህን ይመስላል። አብረን ስለነበራችሁ በጣም ነው የማመሰግነው። እየገባችሁ ላይክ፣ ኮሜንት፣ ሰብስክራይብ አድርጉን። ለነበረን ቆይታ እጅግ አመሰግናለሁ። ይመቻችሁ።